የፌዴራል ፖሊስ የወንጀል ምርመራ ቢሮ የመስሪያ ቦታውን አመቻችቶ አሰራሩን አሻሽሎ የምርመራ ሥራዎቹን ማከናወን ከጀመረ 2 ዓመታትን አሳልፏል። የወንጀል ምርመራ ተግባር ሙያውን ተከትሎ እንዲሰራ በመደረጉ ውጤታማ ክንውኖች ተካሂደዋል። ፈጣን የሆነ ሙያውና ክህሎት ያለው የምርመራ ባለሙያ በፎረንሲክም በታክቲክ ዘርፉም የማደራጀት ሥራ በመስራት ነው። ወንጀል አይነቶች ድንበር ተሻጋሪ የሚሆኑ አገር በቀል ወንጀሎች ላይ የተሻለ ክትትል አድርገን ወደ ሕግ አቅርበን የማስቀጣት ስራ የምንሰራውና በዚህ ላይ አሁን ያሉት ጥሩ ጠንካራ የተጀመሩ የሪፎርም ስራዎችም በቴክኖሎጂም በሰው ኃይላችንም የጀማመርናቸው ጉዳዮች በቀጣዩ ደረጃ ይሄን የተሻለ ቁመና ላይ እንድንሆን የሚያግዘን ነው የማስቀመጥ ወዳለው። መርማሪዎቹ ወንጀልን ለመቀነስ በሚኖራቸው ከፍ ያለ ኃላፊነት ማስረጃዎችን በማሰባሰብ ተጠርጣሪዎችን ሕግ ፊት በማቅረብ በኩል ምልከታቸው ይልቃል። ይህንን ለማሳካት ደግሞ ዘመኑ ባፈራቸው የቴክኖሎጂ ውጤቶች መታገዙ አስፈላጊ እንደመሆኑ የምርመራ ቢሮ መሳሪያዎችን በማሟላት ረገድ ጅማሬዎቹ ታይተዋል። የምርመራውን ስራ በፎረንሲክ እና በቴክኖሎጂ መደገፍ ስራ ጥሩ ጅማሮ አሉ። አሁን የጀመርናቸው የሳይበር ወንጀሎች የመመርመር አቅም እየጀመርን ነው። በቴክኖሎጂ አንዳንድ የሚፈጸሙ የሞባይል ባንኪንግ እና ሌሎች ከሞባይል ጋር በተያያዘ የሚፈጸሙ ወንጀሎችን የማጣራት በኮምፒውተር ነክ የሆኑ ጉዳዮች ላይ የሚፈጸሙ ወንጀሎችንም የመመርመር ስራ የጀመርንበት አመት ነው ማለት ይቻላል። መርማሪዎቹ የሚያጋጥማቸውን ችግሮች ለመቋቋም ራሳቸውን ያዘጋጃሉ። ፈታኙን የምርመራ ተግባር ከዳር ለማድረስ ይደክማሉ። ውስብስብ የሆኑ የወንጀል ድርጊቶችን ለመፍታት አስቸጋሪ መንገዶችን ይጓዛሉ። ከጀመሩት ስራ እንዲርቁ፣ የጀመሩትን ምርመራ እንዲያቋርጡ ከሚያስገድዱ ግለሰቦች ጋር ይፋጠጣሉ። መኪና ላይ ጥቃት ተተኩሶባቸው የምርመራ ወረዳና መሬት ታች ገጠር ድረስ ገብተው የሚያጣሩ ያለ ምግብ ያለ ውሃ የተቸገሩበት ቀናቶች ያሏቸው መቀሌም ማይካድራም የተለያዩ ቦታ ገብተው በችግር ውስጥ ሆነው ስራዎችን ቤኒሻንጉልም ጉራፈርዳ ራሱ ለ3-4 ቀን ተቆርጠው ያለ ምግብ ያለ ውሃ በችግር የወጡ መርማሪዎች ያሉበት ነው እና አብዛኛው ስታየው በሙያውና በሙያው ለማገልገል የሚፈልገው ኃይል በጣም በርካታ ነው። በዚህ አጋጣሚ ደግሞ የራበውም እየተጠማ ስራዎቹን ቢሊየን የሚቆጠር ገንዘብ እየመረመረ ለህግ የሚያቀርብ አካል አለ። ስለዚህ አብዛኛው በዚህ ውስጥ ካታጎሪ ውስጥ የሚገባ ነው። ጥቂት ይህንን አጋጣሚ ተጠቅሞ ሚልሽሎኮሎክና በዚህ አይነት ባህሪ ውስጥ ሲገኝ ደግሞ ያለ ምህረት ወደ ህግ አቅርበን ከውስጣችንን ቆርጠን አውጥተን የምንጥልበትን አሰራር ነው የዘረጋ ነው። በዚህ ላይ የሚደራደር ማንኛውም በየትኛውም ደረጃ ያለ አመራር በዚህ ቦታ ላይ ምንም በዚህ ቤት ቦታ የለውም። ሙያው የሚጠይቀውን ራስን በስነ ምግባር አንጾ መገኘትን ዘንግተው ኃላፊነታቸውን ረስተው በግዴለሽነት ሲሰሩ የቆዩ እንደታየባቸው ችግሮች፣ እንደፈጸሙት ያልተገባ ተግባር ስህተታቸው ተለይቶ የማስተካከያ እርምጃ ተወስዶባቸዋል። ያለምንም ምህረት በዚህ አካባቢ ምንም አይነት የሙስና ስራ በዚህ ተቋም መፈጸም የለበትም የሚል ፕሮፌሽናል የሆነ እውነት የማፈላለግና የመርመር ስራችን ላይ ብቻ እንድናተኩር ታሳቢ አድርገን ነው እየሰራን ያለ ነው። የፌዴራል ፖሊስ የምርመራ ቢሮ በመርማሪዎቹ ጠንካራ ተግባር የአሸባሪውን የህወሓት ቡድን የኢኮኖሚ ወንጀል ላይ በመድረስ የተዘረጋውን ህገ ወጥ መስመር በመበጣጠስ የቡድኑን ሀገር የማዳከም ሴራ ለማክሸፍ ችሏል። ትልልቅ የኢኮኖሚ አሻጥሮችን፣ ወንጀሎችን እና ሳቦታጆች በማለየት በማጥራት የተሻለ ስራ ሰርቷል። በዚህም ከሙስናም እና ከንግድ ማጭበርበር ጋርና ከጉምሩክ እና ገቢዎች ጋር በተያያዘ ያሉ የምርመራ ስራዎቻችን አጠቃላይ በዚህ አመት ሲታይ ከ61 ቢሊየን ብር በላይ የሚያወጡ በመንግስትና በህዝብ ሀብት ላይ የተቃጡ አጠቃላይ የኢኮኖሚ ወንጀሎችን የመመርመር ስራ አከናውኗን ማለት ይቻላል።
በባንኮች ላይ የሚፈጸሙ ቢሊየን የሚቆጠር ማጭበርበሮችንና ትናንትም ዛሬም ጨምረን እየሰራ ነው ያለነው የብላክ ማርኬት ገበያ ላይ በኢኮኖሚው በንገድ የሚታየውን አጠቃላይ ውንብድና እና ህገወጥነት ማስተካከል የሚችል ስራ አጠናክረን አሁንም እንቀጥላለን። የምርመራ ቢሮ ያለፉ ስራዎቹን ገምግሞ ወደፊት ለሚያከናውናቸው ተዘጋጅቷል። የመርማሪዎችን አቅም ለማሳደግ የተለያዩ ስልጠናዎችን አስቧል። አሰራራቸውን ለማዘመን የቴክኖሎጂ ውጤቶችን ማስገባት ጀምሯል።